لبيك يا رب الأمم. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، وترك أمته على المحجة البيضاء ليلها كنهارها لا يزيغ عنها إلا هالك، صلوات ربي وسلامه عليه وعلى آله وأصحابه ومن اهتدى بهذه إلى يوم الدين وسلم تسليما كثيرا. أما بعد، فأيها المشاهدون والمشاهدات، أحييكم بتحية الإسلام فأقول السلام عليكم ورحمة الله وبركاته. የተከበራችሁ አፍሪካ ቲቪ ትምርት ተከታታዮች እንደዚሁም የአልፈታዋ ፕሮግራም የምትከታተሉ ወንድሞች እህቶች الحمد لله رب العالمين الذي هدانا للإسلام وما كنا لنهتدي لولا أن هدانا الله እንግዲህ እንደተለመደው ባለፉት ግዚያቶች ከወንድም ኡስታዝ መሐመድ ሙስጠፋ ጋር ያው በጋራ ተናቀርብላችሁ ጥያቄያችሁን እየተቀበል ቆይተን ነበር ወንድማችን በዚያራ መልክ መጥቶ ነበር ከኛ ጋር የቆየው ያው የዚያራውን ግዜ ጨርሶ በሰላም ወደሚኖርበት ቦታ ደርሷል አልሐምዱሊላህ እና ያው እንደተለመደው ጥያቄዎቻችሁን አጠር መጠን በማድረግ ታቀርቡልናላችሁ ኢንሻአላህ ሁላችንም አላህ ተጠቃሚ ያድርገን ኢኽላስ ለሚባለውና በሰራ ባወቀነው ማነው መስራትን ዱዓ ማድረግን አንዘንገው አላህን تلقوا نجر وانو الإخلاص والعمل الصالح ملكان من سرى ما أنه بإخلاص تنسرى بدنيا بآخرام تتكامي إنه نعلن تنتأيكم تتأيكم تنملسم كهولا جنم يمتبك قديتانو هولا جنم الله يقرالن باوقنو يمن نسرى الله يدرقن إيان يتلمدون تياك وچاچون لما قبل ان شاء الله زگجونن انگری او بالفو يقرو تياكوچ بزم ان نبروم يتوسنو بينوروم كشيخ غار او كاستاذ محمد غار نبر اتقبابلن منا نو تياكچون اسكمناگين اذكركم بما اوصى به رسول الله صلى الله عليه وسلم بالاحاديث الذي رواه تميم بن أوس الداري رضي الله عنه أن النبي صلى الله عليه وسلم قال الدين النصيحة قلنا لمن يا رسول الله قال لله ولكتابه ولرسوله ولأئمة المسلمين وعامتهم رواه البخاري ومسلم رسول عليه الصلاة والسلام قريخ لم يتوقعوا ሁሉንም ነገር ገልጸዋል አስወላጊ የሆኑ ነገሮችን ለሰው ልጆች የሚጠቅም የሆነ ነገር ያላስተማሩት ያላመላከቱት ነገር የለም ወማ ሚን ሸርን ኢላ ወቀድ ሐዘረ ሚንሁ መጥፎ ነገር የሰው ልጅ በዱንያም ሆነ በአኺራ ጉዳት ላይ ማነው የሚጥለው ነገር እንደዚሁ ኢርሻር ሳያደርጉና ሳያስጠነቅቁ አላለፉም አልহামዱሊላህ የዚህ ትምርት እድል ባልተቤት ሆነናል በዚህ መመሪያቸው በዚህ ሐዲስ የሚያመላክቱን ስለ ነሲሃ የሚባለው ነገር ምክክር የሚባለው ትልቅ ቦታ እንዳለው በዲን ውስጥ ነው የሚያስቀምጡልን አዲኑ ነሲሃ የሚለው እንግዲህ በአጠቃላይ ማነው ዲን የሚባለው ነገር ነሲሃ እንደሆነ አድርገው ማስቀመጣቸው
بتام كبار تلك بوتاب إسلام مست اندالو يميا ملاكتنو كما قال عليه الصلاة والسلام الحج وعرفة سلا حج سلا عرفة كبديسي ناقرو انداتك على ايمانو حج مالت عرفانو بلو اندت ناقرو تاديس بزهم بحديساتشو الدين النصيحة يميلو نصيحة مككر يميبالو نقر بتام تلك بوتا اندالو بدين إسلام مست تلك بوتا اندالو يميا ملاكتنو السلام عليكم. السلام عليكم. وعليكم السلام ورحمة الله وبركاته. عبد الله سعود عربية. السلام عليكم. مرحبا. نعم. تيجي نبرني عندك شيء في الدنيا. عند ما يعني نصها يتولد بشليش بحر يتولد بشليش. جبال برتا. الناس وندم نكافح سرعة ينجر يبكال ويسير بكام بمن ملكونا؟ بالناس وكل اللي الناس وندم نكافح سرعة عباسة بالنكاح أنت ولدت مجيطة على هذا النسي ايوه إنه باباسة وكل ما نوصل الله بالناس وكل اللي زمر داراتنا؟ بالناس وندم دارات نكافح سرعة الناس ويبكال ويسير بكام إن شاء الله ان شاء الله انا والله اوكي شي شي لا لهم نعم ودي جمرنا حديث ياكوش سكيمو درس ما انو نغبالن نصيحه ميبالو نغر مككر ميبالو نغر وينم غنينتن علاقان ما انو ماستاهكل ما بجت ميبالو تلك بوتاما نو اندالو ياملاكتون ياسكمطوت تزام تمكاريو اكل ما نو لمن يميلون طياقي صحابوچ طيقواچو رسول عليه الصلاه والسلام لنسوم ملس تيساطواچو من نبر يالوت مكر يميبالو نغر نصيحه يميبالو لا الله ولي كتابه ولي رسوله ولي ائمه المسلمين وعامتهم بمالت ودي امست اكالوچ نصيحه يميبالو نغر ودي النزه نقرش ما أنه عنده هنا بقلس أسكم طولنا نصيحة لله ولكتابه ولرسوله ولأئمة المسلمين وعامتهم أمس نقرش ناتشو إن شاء الله إن نقزياد الرقن ناتشو ألان يلا السلام عليكم. وعليكم السلام ورحمة الله وبركاته. وشهيرين سلام السلام نوت سلام الحمد لله ما ناتشو محمد كسعود عربياني أنا عندي بياك ألق شيخ ماشي أنا لو سعودينو بالبيتين سعودينش بالبيتي بيتسبوشوا كريستيانوش ناتشو. ماشي. الزيم سرابشوا سوش جن بيتسبوشوا كريستيان مهناشون عالقوم. جن سوا أو مسلمينش بيتسبوشوا كريستيانوش ناتشو. نا متسرابات سيتيوا لبيتسبوشش يوها ودغواج أوشي لينيه لاني سرقة نهون لين فلقالو يوها ودغواج أسوشي لاتشو بني حساب بلا فدش بالبيتوا ما لسنو. أنا عون ይሄንን ብታረግ በሰቦቷ ክርስቲያን ስለሆኑ ሰደቃው ላይ ችግር ይኖርዋል እጪ ይኖርዋል ወይ ቢሆን መጠየቅ ይፈልጉ ግልጽ ነው ሼር ግልጽ ነው ግልጽ ነው ኢንሻአላ በቃ ይሄን ጥያቄ ሰላም አለይኩም ወራህመቱላህ ወአለይኩም ሰላም ወራህመቱላህ አራባ ወንድማችን ወዲያ ቀረበው ጥያቄ እንመለስና አብዱላህ ከሱዲ ያቀረበው ጥያቄ አንዲት ልጅ በኒካ ያው በሲፋህ ማነው የተወለደች ሆነች ልጅ ተዳርገ ደረጃ ማነው ደርሳ በእናቷ በኩል ያለ ዘመድ መዳር ይችላል ወይ የሚል ጥያቄ ነው ያመጣው እንግዲህ እንደሚታወቀው ኒካህ ሲባል ወሊ ያስፈልገዋል ለሴቶች የሚድራቸው አካል አስፈላጊ ነው ያስፈላጊም አካል ሚን ጃሃቲል አብ በአባት በኩል ያለ ነው መሆን ያለበት በአባት በኩል ያለ ዘመድ ነው መዳር የሚችለው ይቺ ልጅ እንግዲህ ማን ባባቷ በኩል ዘመድ የለም ለእና ላቱን ሰቡ ኢላ አብ ወዲያባ ወዲናቷ እንጂ ወዲና ወዲያባ እንትሳብ ሰለማተዋን የሚመለከተው አካል ይኖራ ኢንሻአላህ ከስልክ ባህን ነው ያለን ሄሎ ሰላም አለይኩም ሄሎ ሊደራት የሚችለው በእናት በኩል ያለ ዘመድ ሳይሆን ያው እንዳላፊ እንደዋናነት ሆኖ ማን ነው በአቅዱ ላይ ቢገኝም ወልይ እንደሌላት ተደረጋ በ
قاضي بكل مدار ያለበት በአካባቢ ያለ ህገ የሆነ ማነው قاضي ይቺ ልጅ مدار ማን የሚችለው ያ ነው ኢንሻአላ ሄሎ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ مرحبا امينه من سعودي عربيا مرحبا امينه ጥያቄ ነበረኝ ስታዝ እሺ አንደኛ ጥያቄ ሴት ልጅ ለነገድ ማለት ነው ሰልጅ ሴት ለንግድ ፈልጋ ሌላ ሰው ቢረዳት እንዴት እንደወንጀል ይቆጠራል? ለንግድ ፈልጋ? አዎ ማለት እንድትነግድ ማለት ነው ሌላ ሰው ገንዘብ ምናምን ቢሰጣት እንደወንጀል ይቆጠራል ወይ? እንድትርፌ ጋራ ማለት ነው በምን መልኩ ነው? አይደለም አይደለም ብቻ ለሷ ታዝኖ ማለት ነው። እንደወንጀል ይቆጠራል አንደኛ ጥያቄ ይሄ ነው። መነገዷ ነው የጠናሽ ተሰው መሰጠቷ ነው? ሴት ለንግድ መውጣቷ ማለት ነው እንደ ትግር እሷ ተቸግራ ነው ምሳሌ ከቤት ውስጥ ቁጭ ብላ ነው ስለዚህ ሰው ገንዘብ ቢሰጣት እንድትነግድ ይሄ ወንደወንጀል ይቆጠራል ወይ ኢንሻአላህ እናውላለን ሌላ ሁለተኛ ጥያቄ ደግሞ ነክ አሁን ምሳሌ ሴቶች ጸጉራቸውን እንደ ግመል ሻኛ ወደ ላይ አንስተው ያስራሉ ምናምን ይባላል እሺ ጸጉር ከብዛትም ይሁን ከምንም ቢቆላል በዛው እንጂ ሊቆጠራሉ ወይ? ሌላ አንድ ጥያቄ አለኝ። እሺ። አሁን እዚህ ባለንበት ቦታ ማለት ብክነት ብዙ አለ ይባከናል ምግብ ምናብል ምናምን። ምግብ ይባከናል። ምግብ አይዋ እሺ። ያንንም ምግብ እንድንጥለው ሲያዙን ራሳቸውን በተዘዋዋሪ መንገድ እናበላቸዋለን። ይሄ እንደወንጀ ሊቆጠራል? ለነዛ ለሰዎች? አዎ ለሰዎች ለራሳቸው እናበላለን። አስተውቁም ማለት ነው? አይ ለሱ ነው ግን በቃ እንደዚህ በቃ ይጣል ምናምን ይላል። ስለዚህ ራሳቸውን እናበላለን እኛ ነን ስለምን ስራ ምግቦት ያን ነገር ማነው ቢያቁ ከፈሉ አይደል? ችግር የለውም ችግር የለውም ብቻ ይጣሉ ይላሉ ግን እናበላቸዋለን አያውቁትም እኮ ቢያውቁት እንደማንም ያን ነገር እናንተ ላይ ችግር ያመጣል። አይ ምንም አያመጣም። እ? ምንም አያመጣም ችግር አያመጣም። በቃ ይሄ ነው ጥያቄ። ኢንሻአላህ خير እና አለን። እና መጀመሪያ ወንድማችን የአብዱላህ ማነው ጥያቄ መዳር ያለበት በማን በቃዲ በኩል ነው ይችላል መዳር ያለበት እንጂ ያው በአባቷ በኩል ማን ነው እሷን ወኪል ሆኖ ሊደረህ የሚችል ስለሌለ በዛ መልኩ ነው መሆን ያለበት ነው ጨርሰናል አላህ አለም። ሄሎ ሰላም አለይኩም። አቤት ወአለይኩም ሰላም። مرحبا نعم فاطمه كيف حالك؟ دمصه يسمعك تكفى ارجستي فاطمه كيتوبيا مرحبا فاطمه هلو نعم يسمع فاطمه كيتوبيا مرحبا يا كنا برنس ماشي كريستيانس بابوريتا سينوس يا شو كريستيانس بعد سنترات نعم دابو مامن نكتبها دي سيت يا كريستيان غوربيت علن من دون شغلو لا شغلو من دون ما فيك غيش دارون سيدن جماكنا دابون بلالن በባላቸው ጊዜ እና አብራቸው ወጣችሁ ነው ወይስ ነው የላኩላችሁ ነው? ሄደን ሄደን ቡና ደጥተብለን ሄደን ቤት እየሄዳችሁ? አዎ ታቾ ቤት ሄደን። እሺ ደላለሽ? ይሄ ለክራ ወንድማችን መሐመድ ከሰው ያቀረበው ጥያቄ ያው ሱዳ አረቢያ እንዳለና ሙስሊም ዘውናት በመጀመሪያ ማን ነው ሙስሊም አልነበረችም ሰልማ ተጋብተን አብረን እንኖርአለን ግን የምትሰራባት ሴት ቤተሰቦቿ ማን ነው ሌላ ህመት ተከታይ መሆናቸውን አያውቁም ግን ለቤተሰቦችሽ ማን ነው ውሃ አስወጪ በእኛ ገንዘብ ላኪላቸውና አስወጪ ብለዋት ነበር እና ያንን ነገር ብታደርግ እንዴት ይታያል የሚል ጥያቄ ነው ያቀረበው። እንግዲህ እስላም ግልጽ ነው ግልጽ መሆን ማን ነው በጣም አስፈልጊ ነገር ነው ማሳወቅ ማን ነው አስፈልጊ ነው
بيتسويش معنا وندزنا شو منين سالمية بتقول معنا مسلم نين كن بيتسويش اندزنا شو بلا ما سووك معنا يتبقى بعدان تات يندعر معنا سات نعرا شو تات سووك من على باش بياوك معنا فكرينيا لا يهونو يشلالو من على باش كاستي تاتشو يتنسى لكريستيانو لما نينيوم هاي مت معنا تكتم يشوف ما نينيوم نعرا معنا ولا تموال إحسان الله بقرآن مانو يعززه ونقرنه يفكرين من حيث الجواز يفكرين المانو يحسانو وهاب يسوط الله شوم ليلانو قرمانو ولا تابيول الله شوم يمياقر نقرين لهم قنك الصواب كل مانو اندي خيانة اندي هون ما ساوكو تقبينو نوملو تاتا ساوكو مانو مسراتي اللباتم إحسانو قن ليلام هاي منو تتكتاوش إحسان موال يتشالال بواهب ما سوطاتم يهون بليلابات رقنز بمرجاتم يهون بمان نيو ملكو مسلم لا لهون سوتش إلا أن يكون حربيا أرمانو يكفته بمسلم وشلي مانو أرنتني أوج إسكال هون درس لما نيوم هاي مانو تكتاي ولا ثاموال يفكر يا الملو الله أعلم للا منا مانو تاتين كسوريا كربتو تيجي عندي سيد إن شاء الله كسرك بحالنا رجالنا يلو السلام عليكم وعليكم السلام ورحمة الله شرطية كنا نبرين ماشي ما لما صوفيا كجبري نعم شرطية كنا على سنوزها بين البطبوطة تدموانا في يدم شكتار يعني ديمو نتاكم حرام نويل علو إنا يكوني قدمي تكاركرتي بزينا دي ديمو نتاكم نزموانا في يدم تاردو من المتاكم عشي؟ من المتاكم؟ ديمو نتاكم معنا في يدم أنا في جنب مونا بعدين تعرفوا دين المتاكم. أتصل معي. متاكم بتنكر من دينه. بعدين مونا معناتنا بعجراتن بعدين مونا في جنب مونا تعرفوا. إيش؟ بعدين. هم قلتوا في جنب مونا بعتاردو. أيوة يعني ديهم بعجراتن من قلنا نبغي نتاكم معنا معلم. لم يكن هناك مدينة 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 ديمون مالن دو تيتار ان شاء الله نعمل قلتنا ايوه قلتنا قلتنا؟ نعم قلتنا إن شاء الله السلام عليكم جزاك الله خير أمين أكرم شو تيجي عندي سيت أوتشكرا لنقدي بتنا ساسانا سو ما نو بيجا جزار بيت تباب برات عندي تتيالنا شكري مرا الله يفكر الله يمت يجي نأكرم بشو نقدي نقدي مبالونا كر قصيت مهنا بوند شريعة ما نو بفكر يوم ملكو مسرات يتشالان براسو مسرات تشلالج ما سراتم تشلالج ليلاسو مانو مرديات ميلوم نجر شجر يلوم لالالو اكل مانو لوند ميردال لست مانو يردال هلوت مانو يميفكر نجرنو جن نجرو هجوت مانو ندهم بيشوان مانو سفر مهيد ركبو تمانو ميانكساكس مانو مهني اللبتم بزوالج بتهكابي يجزج اونغدي اترافيو نجروش مانو بتتكم بتنجد وينم بريلا مانو بتتسرى سيتوش سرا مانو يمسرات يمنقر يماسنقر جنزبن مانو يمياز حق مانو علاچو يچلالو محرم عليهم وندي بيتشا مانو يسرا سيتو قد يلم ميبال نغير يلم ياو بتدار يال سيت مانو كونهش گن ببيتو واست هنا مانو يبالوان نبرت متطبق لجوچو مانو بطرو مانو ماسادق بنغدي بزا مانو بيزي كمتون ببيت واست مانو يمتسراو سرا يبلطنا تلق مانو علافينت سلوهن يتطالبات ياي مرطان ببيت مانو بيتتر غادنيا يللات كهونهش سيتيوها بنغدي بتسمارا يمياغريات نغير يلم شريعان مانو طبقا اسكو هيدي درس
እሷንም የሚያገዛሰው አጅር እንጂ የሚያገኘው ግን አስተያገዙ ማነው እሷን በመጥፎ ለመፈለጊያ ለመግባቢያ ማነው መሆን የለበትም በትክክል ታላ በኩል ማነው አጅር ያገኝበታል ይብሎ ቢረዳት ወይንም ማነው ሴትም ሆነች የምትረዳው አካል ወንድም ይሁን በዛ መልኩ ከሆነ ምንም ችግር የለውም ነው ምንለው والله اعلم ሌላ ሁለተኛ ጥያቄው አሚና ሴቶች ያው ራስ ጸጉራቸውን እንግዲህ መቆለል ወደ ላይ ማድረግ ክልክል ነው የሚባል ነገር እንሰማለን ከብዛቱም የተነሳ ይሁን ከምን እንደማንም ሴቶች ጸጉራቸውን ወደ ላይ ያስራሉ ይሄ ነገር እንዴት ነው የሚል ጥያቄ ነው ያቀረበችው እንግዲህ ስለ ጸጉር ማነው አሰራር በተመለከተ ያው ጸጉራቸውን ሴቶች የዋላ ያሰጣቸውን እንግዲህ መጣበቅ ማያዝ ነው የሚጣበቀው ነገር መጨመር አያስፈልግም ከላለም ደግሞ ማነው ጭማሪ አያስፈልግም ያለው ደግሞ በጣም በርካታ ስለሆነ ቲታሰር ማነው ስለሚበዛ መቀነስ አለበትም አይባልም ግን አስተሳሰ ነብያችን ቂያማ ማነው ሲቀርብ ምልክት አድርጎ ማነው ቆጠሩ ሴቶች ራሳቸውን ማነው ወደ ላይ ማነው ያቆሙ እንደጉመሻኛ ያደረጉ የሚያበጥሩና ወይንም የሚያስሩ አሉ ብለው የተናገሩት ያ ሰዎችን ማነው ወንዶችን ለመሳብ አስበው የሚሰሩ ስራ ነው እንጂ ሴትዮዋ ማነው የተፈጠረ የሆነው ማነው ጸጉሯን እንደፈለገች አርጋ ማነው ብታስረው ወንድን ማነው በማይስብ መልኩ በጣም ጸጉሩ በርካታ ሆኖ ማነው ግልጽ ሆኖ ማነው ቢታይ በራሷ ላይ የሚያመጣው ችግር የለም ነው ምንለው الله اعلم ሌላ ሶስተኛ ጥያቄዋ እንግዲህ ባለንበት አካባቢ የምግብ ብክነት በጣም አለ ምግብ እናቀርባለን ያ የቀረበ ነገር ማነው ሳይበላ ምንም ሳይል ይነሳል ያንን ነገር ያው ጣሉ ነው የምንባለው ታንጥለው ግን ያንን መልሰን እናቀርብላቸዋለን የሚል ነገር ነው ያቀረበችው እንግዲህ እስራፍ የሚባለው ነገር በማንኛውም መልኩ በልብስም ይሁን በሚበላም ነገር በሁሉም ነገር ክልክል ነው ወላ ተበዚር ነው ተብዚር የሚባለው ነገር እስራፍ ወንጀል ነው ክልክል ነው እነዛ ሰዎች ያንን ምግብ እስካልተበላሸ ድረስ አፍሱ ብሎ ማነው ማዘዛቸው ተገቢ አይደለም መጀመሪያ ግን ለነሱ ማነው መልሶ ማቅረብ የሚለውን እንተመለከት አሁንም የማታለል ወይንም ይግሽ ስራ ማነው እንዳይሆን ያንን ነገር ማሳወቅ ቢያውቁ ማነው ችግር የለውም ካልሽ ያው ተጠይቅም ማነው ይሄንን ሁኔታ ችግር አይመጣም ስላልተበላሸ የሚል ሁኔታ አቅርበሻል ምናልባት ያን ነገር ሳቸው ማነው ለአዲስ መስሪያ ብሎ ማነው የሚሰጡት ነገር ይኖራል እንደገና ያን ዳግመኛ የቀረበው ነገር በድጋሚ ማነው ሲቀርብ ሊከፋቸው ማነው ይመቻል ያን ነገር መጀመሪያ መንገር ነው ይሄ ነገር ማነው አፈሱትሉናላችሁ ግልግል ነው ግን ቢቀመጥ በፊሪት ተቀምጦ በሌላ ሰዓት ማነው ቢቀርብ የሚያመጣው ማነው እኮ ችግር የለም ብሎ ማሳወቅ ነው እንጂ ያለባችሁ ሸውዶ ማነው አዲስ ሰርታች የሰራችሁ አስመስሎ ማነው ማቅረቡ ከማታለል ማነው እንዳይቆጠር መንገሸና ፈለሰሚና ነው ረሱላህ ሰለላሁ ዐለይሂ ወሰለም በማንኛውም መልኩ ሳቸው ጣሎ በማላታቸው ይጠየቁበት እንጂ እናንተ ደግሞ በማታለል ሌላ ወንጀል ውስጥ ማነው መገባት የለበትም አሳውቃችሁ መስራት ነው እንጂ ታታሳውቁ ማነው የማታለል ስራ መስራት የለበትም ነው ማለት والله اعلم ሌላታችን ፋጡማ ከኢትዮጵያ ቀረበችው ማነው ጥያቄ ያው ክርስቲያን ሌላ ሃይማኖት ተከታይ የሆኑ ጎረቤቶች ይኖሩናል በአለምናም በሚያረጉበት ሰዓት ዳቦ ቆሎ ምናምን ነገር ይሰጡናል እንበላለን ይሄ ነገር እንዴት ነው የሚል ነው ኢንሻአላህ እናያለን ሄሎ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ مرحبا مريم كرياد وين تجاكي مرحبا مريم انام اسلاماوي فيلموتشن وين كل نبيات تاريخ ما كتب بفيلم ما كتب اي تشالم سبال سميتشالو ايه انديت نا ሁለተኛ ጥያቄ ደግሞ እዚ ምን በፊልም ምንድነው ያ ፊልሙ? እስላማዊ ፊልም የሆነ ወይም ስለ ነብያት ታሪክ በፊልም መከታተል ይቻላል ወይ ነው? አይቻልም ሲባዘምችን እንዴት ነው? ሁለተኛ ጥያቄ ደግሞ ሶላት ዱሃ ከስንት ሰዓት ነው የሚጀምረው? አሁን ለምሳሌ እኔ ቶሎ በስራዬ ስለምገባ ስራን ከጀመርኩኝ ቶሎ ስራ ከጀመርኩኝ ሶላቴን ለመስገድ ለሚያስተግረኝ ያኔ ሶላተ ዱዓ 4 ሰዓት ነው የሚባለው ግን ከ4 ሰዓት በታች መስገድ ይቻላል ወይ ነው አመሰግናለሁ ምን ሶላተ ዱዓ ነው አዎ ሶላተ ዱዓ እሺ ደላለሽ
بارك الله فيك جزاك الله خير. የታችን የፋጡማ ጥያቄ ለጎረቤቶቻችን ያው በዓል ምናን በሚያረጉበት ሰዓት የሆነ ምግብ ነገር እንደ ዳቦ ቆሎ ነገር ይዘጡናል ያንን ነገር እንበላለን እንጀለኛን ሆነናል ወይ የሚል ነው። እንግዲህ ጎረቤት እንደሚታወቀው ለላ ማህመድ ተከታይ ቢሆን የጎረቤትና حق እንዳለው ይታወቃል حق አለው የጎረቤት መደረግ ያለበት ነገር ግን ከበዓላቸው ጋር በተያዙ ነገሮች ላይ አለመጋራቱ የተመረጠ ነው የሚሆነው። በዚህ ማኑ በቆሎ ዳቦ ምናምን ማኑ መብላቱ የመላቱ ነገር ማኑ በምንም ችግር የለውም። ዳቦና እንደ ቆሎ ይሄን ነገር ማኑ እርድ ያልሆነውን ነገር ለበዓላቸው ብለው ወይንም በሃይማኖታዊ ነክ በሆነው ነገር ያልታረደ የሆነውን ነገር መብላት የሚያመጣው ማኑ ችግር የለም። ግን በበዓላቸው ላይ ማነው አብሮ መሳተፍ አብሮ ማነው ወደሚወጡበት ቦታ ማነው ተከትሎ ማነው መሄድ ማጀቡ ጀማዓቸው ማበርከቱ ይሄ እንደ እስላም አይፈቀድም። እሳቸው ግን በቤታቸው ጠርተው ወይንም ማነው ወደ ቤታቸው ማነው በሃዲያ መልክ ማነው ያመጡላችሁ ይሄ የቀረበው ቁር ማነው ዳቦና ወይንም ቆሎ የሚባለው ነገር ሸሪዓም ይፈቅድ የሆነው ነገር መጠቀሙ ምንም ችግር የለውም ነው ማለት አላሁ አለም። ሌላታችን ሶፊያ ከጅዳ ቀረብ ጥያቄ ፍየልም ሆነ በግ ሲታረድ ደሙን እና እንይዛለን የሚል ነገር ነው ኢንሻአላህ እንመለሳለን። ሄሎ ሰላም አለይኩም። እሺ ስልክ ተቋርጧል። የፍየልም ሆነ የበግም ሲታረድ ደሙን ይዘን አስቀርተን ይበላል ተጠብሶ የሚል ሁኔታ ነው ያቀረበችው። እንግዲህ አዲስ መስማት የሆነ ይሄ ደም አው ደም መስፈሐ ነው ያለው በቁርአን ላይ የፋብሎ ማንም የሚደማው ደም ያንን ማነው መጠቀም በመጠጣትም ይሁን አድርቆም ለጠብሶም ይሁን እንግዲህ ፈሳሽ ማርጎ ይሁን አድርቆ መብላት ይሄ ክልክል ነው حرام ነው አይፈቀድም። ደም መስፈህ አይፈቀድም ይሄ ክልክል ነገር ነው። ይሄ አይነት ማነው ልምድ ያለበት አካባቢ ካለ እነዛን ሰዎች ማነው መምከር አስፈላጊ ነገር ነው ትልቅ ነገር ነው። አላህ በቁርአን ላይ ያስቀመጠው حرام ነገር ነው አው ደም መስፈሐን የሚለው ማነው ክልክል የሆኑ ነገሮችን በቁርአን ላይ አላህ ይዘረዝር ይሄንን ደምን ማነው ክልክል አድርጓል። በደም ማነው መገልገል በመጠጣት ይሁን አድርቆም በመብላት አይፈቀድም ነው ምንለው አላሁ አለም። ሁለተኛ ጥያቄ ህታችን አንድ ሴት ሶላት ማነው ይቃምም አዛንም ታታደርግ ብቻው መስገድ ትችላለች ብላ ነው ያቀረበችው ጥያቄ። ናም ሴቶች ኢቃምም አዛንም የማድረግ ግዴታ ወይንም ሱና ነው የሚባል ነገር አይደለም። ግን ብቻቸውን ሆኖ ኢቃምና አዛን አድርገው ማኑ ቢሰግዱ ቀስ ብለው ድምጣቸውን ታያነሱ ይቻላል ምን ሀይሱል ጀዋዝ እንጂ አስፈላጊ ተብሎ የሚባል ነገር አይደለም። ዝም ብላ ያለ ኢቃም ብትሰግድ ትችላለች ነው ምነው አላሁ አለም። ሄሎ ሰላም አለይኩም። አለይኩም ሰላም ወራህመቱላህ። وعليكم السلام مرحبا. ابراهيم كاديس ابا مان ابراهيم كاديس ابا ماشي عند الطياقه نبر استاذ ماشي ابراهيم كاديس ابا ابراهيم تابا ماشي مالت يا عندي شيت عرات وري مولا يمولا ونس هون بلا عندي ورد وين عندي جناقف كاررجج ምንድነው ካሳ ወይ ደሞ ምንድነው ከፋራው ከፋራውስ ለማን ነው መሰጠው በምን መልኩ ነው እንት ያላችሁ ማለት ሆን ብላ ነው ማለት ምክንያት ኖራት ምናምን አይደለም እንደው ዝም ብሎ ልጃላሳደግም ጥላቻ ነው እንደዛው ነገር ነው ማለት በቂ የሆነ ምክንያት የላትም አራ ያው በአደ ነፍክር ሆኖ ማለት ነው አራት ወር ተሆነ በኋላ ነው አራት ወር ከሆነ በኋላ ማር ሆለ ላለክ ለላ ይለኝ ተዘከሙ ላይር ጀዛከ الله خير مرحبا الناس لا صلاه السيتوች ማን ነው ያለ አዛን ያለ ኢቃም መስጊድ ምንም ችግር የለበትም የሚለውን አይተን ጨርሰናል ኢንሻአላህ። ከተወሰን ችረፍት በኋላ እንገናኛለን ታትርቁ ጠብቁን።
أيها الأحبة، الثقة بالله، اليقين بالله سبحانه وتعالى، بأ الله سبحانه وتعالى رقت أنيامهن، بأ الله متماما يمؤمنون موحدنا يبلو يميلو أكال يأس تاقن يبتال تسفى قرطو تاقن يوال تنشي ينقري تشقري تشندونا بكا عالك اللي فهم بارا ملايين لن يبلو سيلتا يوال لمن توحيد لين كان عالبت نا يمنم منكوان بسقات تمول تاتشو چنك ثلاي بتنورم سنقلو توحيد لا يتناتشوهن با الله سبحانه وتعالى من قال لي كتب لا تشيكو ما تشندونا زاري لا يبتسقون كفتنا بوهالا تروفيوتن دم تنوروك عالق بتشيل انتم ملا فلاغي الله سبحانه وتعالى بيچانو انم انتم دكاماوچ نين كميلون جمر يتنجاون تمرت اندزان يجمروا وصلوا سلطاني مالت يا عند ماهبرسه كلنتنا بالقصتا كف مال ودلاك أدرجة مدرس مجال نو مثال إسلام يسولج كتفت أرزمان جمرونو مدرنا يقوم كعدم عليه السلام زمن جمرون سلازي يهود هزبوج سلطاني كما جمر قاتي عيزو متنات يالباتشو بسفي مورات يالباتشو خير كذي أمهلا انقدي بجاتشو سارتون لبنو الله درك كذي بترفة مدرن يمالمات توجيد ويمه سمت جمال كذا أوتاينت موتات تككلنا يتفطر هيدت يتفطر أمر فورمولا سلهونا جن نبياتنا ملائكة يوتشين بملاك تككلنا شو ملكو تفطروا بهارشو ندرجن تا أوتاينت دكمو تفطروا يدنا بسم الله الرحمن الرحيم تمسنت قنايتنا لنا ونموچوتوچ هتاچن مريم كرياد ياقربوچو طياقي اسلاماوي فيلم بميبالو بروجرام بنكتاتل شجر ينوربتالو سلا نبياتوچ تاريخ سلانا وينم سلا صحابوچ يمسلانا متلو انغري مجمريا مانو اسلامي تتبالا اسلامي ليبال ميچلو تككلنيا سيون نو من هاي سوشيار مانو بوستو የሚቃወም የሆነ ነገር ተቃራኒ የሆነ ነገር የሌለው ነው እስላማዊ የሚባለው መጀመሪያ ስሙ የሚሰጠው በዛ መልኩ ከሆነ ምንም የሚያጠራጥር ነገር የለም ይፈቀዳል ነው ምንለው ግን ፊልም ማኖ ተብሎ ሸሪዓ ማኖ በሚፈቅደው መልኩ የሚሄድ አለ የለም ይሄን እንግዲህ ባለሙያዎች ናቸው ማኖ የሚያቁት ስለዚህ ትክክለኛ እስላማዊ ማኖ ከሆነ ችግር የለው ነው እስላማዊ ያል ሆነ በውስጡ ማን ነው ያል ሆነ ነገሮች ውሸት ማን ነው የሚጨመረበት ተዘባራቁ ነገሮች ማን ነው ታሪኩ ማን ነው በትክክል የማይተላለፍ ከሆነ የተዛባ ታሪክን ማን ነው ማዳመጥና ሱን ማን ነው መከታተል ግዜም ማባከን ነው መሆን የለበትም ነው ምለው ሁኔታው እንዴት እንደሆነ ብዙም ስለማላቀው አላሁ አለም ሄሎ ሰላም አለይኩም ሰላም ናም ያቄ አሽ ማለበ عبد القادر مدري ماشي قران كبر عليه بلال قران واو كبر عليه وين يجلل نو كفر عليه كبر كبر نعم عندما جنا عبد القادر سكت قرطان ودي مريم طياقي تملس ودي هولتنياو سلا صلاه الضحى غزيون بتملكته ነው ስራ ከመግባቴ በስተፊት በሰግድ ይችላልሁኝ ምን ሰዓት ላይ ነው የሚለውና አነሳቸው ወቅቱ ሰዓት የዱሃ የዱሃ ሶላት ዱሃ ማለት ረፋድ ማለት ነው ሰፊ ጊዜ ነው ያለው ሰፊ ጊዜ ነው ያለው ተመራጩ ሰዓት ግን ሄና ሄና ግመሎች ማለት ነው ፀሐይ በጣም ሙቋቸው በሚያርፉበት ሰዓት ተብሏል በጣም ረፈድ ሲል መሆኑ ወደ 5 ሰዓት ወደ 4 ሰዓት አካባቢ መሆኑ የተመረጠ ይሆናል ግን መጀመሪያ ማን ነው ሰዓቱ ጊዜው ማን ነው የሚገባው ፀሐይ ወጣ ከፍ ካለች በኋላ ቀድረ ሩምህን ከዛ በኋላ መስጊድ ይቻላል
ከዛ ጀምሮ ኢላ ወቅት ዘዋ ኢላ ወቅት ልስቲዋ ሳህየቱ ተክልክል ብላማን ነው በሰማይ ላይ እስከምትሆን ድረስ መስገድ ይቻላል በነዚህ ግዚያቶች ውስጥ ወንድም ይሁን ሴት ይሄን ሷት ማኑ መስገድ ይቻላል አመቻችቶ ማኑ መስገድ ጥሩ ነው ሁሉም ሰዓት ማኑ የሚመቸው ለሆነ ሰው ግን ረፈድ ሲል መሆኑ ይመረጣል ነው ማለት አላሁ አለም አይላ ሰላም አለይኩም ወአለይኩም ሰላም ወራህመቱላሂ ወበረካቱ ጀሚላ ከስዑዲ ያከነፈረኝ መርሃባ ጀሚላ እንትን ያን አንድ ሁለት ሰዎች ተጣሉ ማለት ነው ሁለት ሰዎች ያው ተጋጭቶ ከዛ በኋላ ደግሞ ያው አንደኛዋ ያው ከታለችላት ያው ደውላ ስጠይቃት ያው ጀዋል ሞባይል ማንሳት እንትን አላለች ፍቃደኛ አይደለችም ያቺ እሺ እና አሁን በነዚህ ሰዎች አሁን ሲደዋየዋ ማለት ነው ሰኞና ማክሰኞ ሰው የሁለት ሰዎች ከይር ስራ ወይ ሁሉም ሲቀበል እነዚህ ሰዎች ተመላሽ ነው ከተባለው ሰው ተሆናለች አሁን እሷ አፍበኝ ልትላት ደውልላት አላነሳ ማለት ፍቃደኛ አልሆነች ናቺ ማለት ነው በምን መልኩ ነበር መጀመሪያ ጣቦ ዝም ብሎ የነበረ ተጋጭት መጀመሪያ ያው እሷ ደስታባት ሳይሆን ያቺ ያው ዝም ብላ ነበር ያደረሰችው ማለት እቺ ደግሞ ለአላህ ብላ ያው ቀጣል ክላስ ደውልላት ያው አለማናገር ፍቃደኛ አልሆነች ያቺ እስከ ያው መልቂያ ማድረስ አውቃልልሽም ብላት ነው መጀመሪያ ምን ትናሉ እና ሁለተኛ ጥያቄ ደግሞ የጸጉር ሰብጋ ማለት ነው ጸጉር ቀለም የጸጉር ከዚህ በፊት ፈትዋት ይፈጥ ይቻላል ያው ጥቁር ካልሆነ ለሴት ልጅ ይቻላል የሚለው ሰምተን ነበር በቲቪ አፍሪካ ራሱ ማለት ነው ባለፈው ግን እርሱ እንትን ብሎ ለአይፈቀድም ሲሉ ቢያብራሩልን አኒ ደኢፋ ዲስ ካለው እንደዚህ እንትን ካለው እሱ ቢያብራሩልን በምን አይነት እንትን ነው ቀለም የጸጉር ቀለም ማለት ነው ማንኛውም ያን ከጥቁር ሌላ ማለት ነው እና ካላችሁ مرحبا ماشي سلوكت الضحايا اللون قرسنا في ساعات نوم تلك اجر ما انه يميغنيبت نو رسول الله عليه الصلاه والسلام ركعتين ما انه مسجد انغري بياندانو سو اكال لاي 360 የሚሆኑ አካሎች አሉት ቡለኖች አሉ ለነዛ ሁሉ ማካካሻ የሚሆን ብዙ ነገሮችን ተቀሰው ሲያወቁ ማነው መጨረሻ ላይ ረካዓታኒ ይርከዑሁማ في وقت الضحى ብለው ነው ብያችን አስቀምጣዋል በጣም አስፈላጊ ነገር ነው ግዚኦ ደሞ ሰፊ ነው አመሻሽተን መስጊድ ጥሩ ነው ነው ማለት الله اعلم ሌላ ወንድማችን ابراهيم ከአዲስ አበባ ያነሳው ጥያቄ አንድ ሴት ጽንስን ማነው ማስወረድ ከአራት ወር በኋላ ትችላለች አትቻለስ ምን ማድረግ አለባት የሚል ጥያቄ ነው ያነሳው እንግዲህ ስቃጡል ጀኒን አንድ ሴት ከጸነሰች በኋላ ማስወረድ ክልክል ነው ያለ ምንም ምክንያት ማስወረድ ክልክል ነው ወንዱም ፍቃደኛ መሆን የለበትም እሷም ፍቃደኛ ሆና በራሷ ለማስወረድ ሙከራ ማድረግ ተገቢ አይደለም ትልቅ ወንጀል ነው بعد نفخ الروح አስወርዳ ያው ሙቶ ማኖ ከወጣ እንደም ካሳ ይኖርባታል ቁረቱን አብዱና አመቱን ተብሏል ያ ባይገኝም በአሁን ሰዓት ወደ ግመል ወደ አምስት ግመል ማኖ ያስከፍላል ትልቅ ዲያማ ነው አለበት ከፋራ ማኖ የሚወጣበት ነገር ነው ስለዚህ ሴቶች ማኖ መጀመሪያ ጥንቃቄ መደረግ አለበት ከጸነሱ በኋላ ለማስወርድ መሞከር ተገቢ አይደለም መጀመሪያ ማኖ ጋብቻ ማኖ የተፈለገው ለመወለድ ነው ለብዙ ሌላም ነገር ማን ነው ጠቃሚ ቢሆንም በዋናነት ምልኩ ማን ነው የሚታየው ልጅ መገኘት ነው ልጅ ከተፈጠረ በኋላ ማን ነው ለማጥፋት ጥረት ማድረግ ተገቢ አይደለም ወንዶችም ሴቶችም ልትጠነቀቁ ማን ነው ይገባል በምንም መልኩ አይፈቀድም በሴትዮዋ ላይ ማን ነው ጉዳት ያመጣል ብሎ ማን ነው በዶክተሮች በኩል በትክክለኛ ዶክተር ተጠንቶ ሽግር አለበት ማስወገድ ያለብሽ እስካል ተባለ ድረስ ይሄ ነገር ክልክል ነው ነው ምንለው አላሁ አለም ሌላ ታችን ጀሚላ ከሱዲ ያቀረበችው ጥያቄ ሰዎች ያው በሆነ ነገር ማነው ተጋጭተው ቢጨቃጨቁና በመካከላቸው ጠብ ቢፈጠር ከዛ በኋላ ማነው የመኳረፍ ሁኔታ ማነው ያጋጥማል ከዛ በኋላ ግን አንደኛው አመለስ ብላ አውፍ በኝ ብላ ካለቻት ባለፈው ሲነገር ሰምተን ነበርና ሁለት ሰዎች ቅሬታ ያለባቸው ሰዎች አውፍስካል ተባባሉ ድረስ ስራ መዝግባቸው በጣም ተብሏል የሚለውን ሰምታ ነው ሆታችን እንግዲህ
فخيرهما الذي يبدا بالسلام تبلوال ولسوي ما نو كتتعالو لا تاچون مكوارف كلكل نو سراچو ما نو ود سماين داي ود انداي مزغبلاچو ما نو كميادرغوت مكناتوچ اندنياو نو اندنياو گن قرم ما نو سلامتا كاقرب انكون عوف بي بلو ما نو متيقرتو ما نو السلام عليكي السلام عليكم ما نو بلو قال تهن تادرغه بزويو بكل يالو غومي قرتولتان يا مياسفراو نغر وين ما نو وانجلنيا اياسترغوم ያንኛው እንቢያለው ሰው በራሱ በኩል ያለው ያው ይቀራል ግን እቺ ቅርታ የጠየቀችው ሴትዮ በሷ በኩል ሐቋን ተዋታለች ምንም ችግር የለበትም ነው ምነው አላሁ አለም ያለ ሰላም አለይኩም ሰላም ወራህመቱላሂ ወበረካቱ ዚያዳ ከጀዳ مرحبا ጥያቄ ነበረኝ ሸ እሺ አሁን ዘካ በመናወጣበት ሰዓት ማለት ነው የዘካ ብሩ ብሩ ደሞ ያለው ኢትዮጵያ ነው እዚህ ሳውዲ ላይ ደሞ አሁን ብር የዘካ ብር በመናወጣበት ሰዓት ማለት ነው እሺ ብሩ ደሞ ያለው ኢትዮጵያ ነው ስንት ብር እንዳለ ደሞ እናቃለን በሳውዲ ብር ደሞ ዘካው በመናወጣበት ምን ችግር አለው ሸህ ዘማ ነው አገር ቤት ላለው ይዋ ይዋ እሺ شكرا جزاك الله خير ሸህ የሲዶ ነው ዛሬ ሸኸ ወደ እናንተ ሀገር እንግዲህ ብቅ ብሏል እንግዲነት ነበር የመጡት መጀመሪያ ላይ ተናገር ያለው አሰማሽ እንደው እንጂ ያው እንግዲነታቸውን ጨርሰው በሰላም የሚወሩበት ቦታ ደርሰዋል አልሐምዱሊላህ ሽክራ ለኩም ጀዛኩም አላህ ኸይር አላህ ይሐርም ወጅ ካለና ኢንሻአላህ ጀዛክ الله ኸይር አላህ ይስጥም كل شر يا رب مرحبا አርሃባ አታችን ጀሚል አቀረበች ሁለተኛ ጥያቄዋ ስለ ሴቶች ማን ነው ጸጉርን የጸጉር ቀለም እንዴት ነው ይፈቀድ የሚባል ነገር ሰምቻለሁኝ ምን ያቀርበችው ናም እንግዲህ ቀለምን ማን ነው የጸጉር ቀለም የሚከለከለው ሽበት ነው አንዴ ሰው ማን ትሽበት ሴትም ይሁን ወንድ ያንን ሽበቱን ማን ነው ተግይር ማድረግ بغیر استواد ተጠቁሩጭ ባሉ በማንኛውም ቀለም መቀየር ይቻላል እንደው ማስፈልጊ ነው ከዛ ውጭ ያለ ግን ጥቁር የሆነውን ጸጉር ሴቶች በተለያየ ቀለም መቀየራቸው ምን ተغيير خلقላ الله يفطرهم فطور ያስቀመጠውን ነገር እንደገና በሌላ الله ያሰጠኝ ማነው ጥቁሩ ማነው ጸጉር ጥሩ አይደለም ወደ ቢጫ ለቀይረው እንደገና ወደ ሌላ አይነት መልክ ማነው ማድረግ አለብኝ ብሎ ማነው ጥረት መደረግ የለበትም ከቀለም ጋር ማነው መገናኘት ያለበት ሽበት ብቻ አንድ ሰው ማን ከሸበተ ወንድ ምን ሴት ያን የሸበተው ማነው ጸጉር በከጠ ማነው ጥቁር ሳይሆን ተጥቁሩጭ ባሉ ቀለም መቀየር ይቻላል ነው ባለፈው የተናገርኩት አሁንም መልሳችን ይሄ ነው ሴቶች አወቅን ነው አቃ ነው ማነው እንግዲህ እንደ ሀዷራ ማነው የስልጣኔ ማነው እየተቆጠረ ጸጉራቸውን ባልሆነ ነገር ማነው የሚቀያይሩ እንዳሉ እየሰማን ያለ ነው ይሄ ተገቢ አይደለም አላህ በሰጣቸው ማነው ጸጉር በመልኩም በይዘቱ ማነው መጠቀም ያለባቸው ጸጉሩን መጨመርም የለበትም መልኩም መቀየር የለበትም ኢላ አይሽበ ሽበት ማነው ስካላ መጣደረስ ነው ምለው አላሁ አለም ዚያዳ ከጅዳ ያቀረበችው ጥያቄ እህታችን ዚያዳ ስለ ዘካበት ተመለከተ በአገር ቤትም ገንዘብ ይኖርናል በሳዑዲም ይኖርል ያንን ነገር እንዴት ነው የሚልተለው الو السلام عليكم نعم علي السلام عليكم ورحمه الله الو مرحبا سلكوا تقارطلوا نيماچن زكان انغري بتملكته ياو زكا يميوجبو انديت اندهونا ሁሉም ሰው ሊያቀው ይገባል መጀመሪያ ንሷብ መሙላት ንሷብ ከመላ በኋላ አመት ሲሞላው ነው ገንዘቡ አገር ቤት ሆነ ሌላ ቦታ ማነው የሚለው ሁሉንም ማነው በእያለበት ቦታ ማነው ማውጣት ይችላል በአገር ቤት ያለው በኢትዮጵያ ማነው ያለው ገንዘብ ተዛ ላይ ማነው አደራ ያስቀመጠውን ሰው ሐስበህ ይሄን ያህል ማነው ዘካ አውጣ ብሎ ለአካባቢ ደህ ቢሰጥ ገንዘቡ አለበት ቦታ ላሉ ደሆች መሰጠቱ አስፈላጊና ጥሩ ነገር ማነው ስለሆነ በዛ መልኩ ማውጣት ጥሩ ነው እንደገና በሌላ ዑምላ ማነው ያለ በሪያል ምን በለው ዶላር የሚባል ሌላ ገንዘብ ደሞ ካለ የዛንም ማነው ደሞ ሂሳብ በራሱ ማነው አውጥቶ በአካባቢ መስጠት
ይቻላል ወይንም የሁሉንም ሂሳብ አድርጎ ለክ እንደተዘረዘረ ማነው አድርጎ አስቦ በአገር ቤት ማነው ባለው ገንዘብ የዛን ያህል ዘካ ማነው እንዲወጣ ሰውን ማነው ወክሎ ዘካ ማውጣት ይቻላል በሁለቱም መልኩ ያስከዳል ነው ምለው አላሁ አለም እና እንግዲህ ዘካ ማነው የሚለው ላይ በተደጋጋሚ ማነው እንዳየነው ዘካ ግዴታ የሚሆነው በማንኛውም ዑምላ በማንኛውም ሀገር ገንዘብ 85 ግራም ሊገዛ የሚችል ገንዘብ ያለው ሰው ነው ብር ሊሆን ይችላል ጁነህ ሊሆን ይችላል ሪያል ሊሆን ይችላል ዶላር ሊሆን ይችላል ሌሎችም ማነው በአለም ላይ ማነው ያሉ ገንዘብ አይነቶች በርካታዎች ናቸው የነዛን ሁኔታ ማወቅ ማነው እዛ መድረሱንና አመት መሙላቱን እርግጠኛ መሆን ያስፈልጋል ያው ለውጁ ማነው አመቱም ሳይሞላው ገንዘቡ ቁጥሩም ሳይሞላ ዘካ ማውጣት ሰውዩ ይችላል ግን አይወጁበትም የሚለው ነው እና ሄሎ ሰላም አለይኩም السلام عليكم ورحمه الله وعليكم السلام ورحمه الله ايه كان برنش سعدك سعودي عربيه مان سعدك سعودي ታችን ሰዓዳ ስልኩን ማነው አቋርጧል እና የዘካ ግዴታነቱ ማነው በተመለከተ እንጂ አንድ ሰው ቀላል ገንዘብ አግይቶ 1000 የሚሆኑ 2000 ገንዘብ አግይቶ ይሄን ታገኙ ህይወት እዛችሁ ላይ ማነው ቆንጠራ አርጎ ማነው ለዲሃብ ይሰጥ ተጠውዓን ምንም ችግር የለበትም ይፈቀዳል ግን ምን ሀይሱ ልውጁብ ግዴታ ማነው የሚሆነበት ሰውየው ኒሷ መሙላትና አመት መዞር አለበት የሚለውን መታወቅ አለበት ለማትፈልገን ነው እንደው በትንሹም በትልቁም አይደለም አላህ ማነው ዘካን ግዴታ ያደረገው የተወሰነ ሐዲስ ስለተደረገለት ያንን እንድናቀው የሚል ለማስተዋት ፈልገ ነው ኢንሻአላህ እንግዲህ ጥያቄዎች ስልኮች ማነው እየተቆራረጡ ነው ያሉት ያ ነገር ለወደፊቱም ኢንሻአላህ ጥያቄዎቻችሁን ተስተካከሩ ቦታን ማነው በመምረጥ አጠር ያለ ማነው ጥያቄ ረዘም ሲል ማነው ዝማከል በኔትወርክ ምክንያት ማነው እንዳይቋረጥ ባለፈው ወንድማችን መሐመድ ሙስጠፋ ሲመክር የነበረውን ምክር ባትረሱት ጥሩ ነው ኢንሻአላህ ዛሬ ፕሮግራማችንን በዚህ እንቋጫለን جعلني الله وإياكم من الذين يستمعون القول فيتبعون أحسنه ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم اللهم انفعنا بما علمتنا وعلمنا ما ينفعنا وزدنا علما نافعا ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته